አንዳንድ የእስያ ሀገሮችንም የተቆጣጠሩት መጀመሪያ ሃይማኖት ሚሽነሪዎች ልከው ነው። ይሄ ቴዎድሮስ ነግሯቸዋል። የዘር መጽሐፍ ነው የጻፉልን፣ የሃይማኖት ግጭት መጽሐፍ ነው የጻፉት። ከእኛ ጋር እኩል አደረገ ራሱ ነው። ይህማ መልአክ ነው። አእምሯቸውን ወኔያቸውን በስብከት አቃጠሉ፣ የጦር መሳሪያቸውን በእሳት አቃጠሉ። ይሄንን ተቃውሞ የገለጸው ኢትዮጵያዊ አይደለም አውሮፓዊ ነው። ለህሊናው ያደረ ሀቀኛ ፕሮቴስታንት ክርስቲያን እንደሄ ደንደስ ደንደስ የሚያክለው ትልቁ ጥፋት እያለ ከኢትዮጵያ ያላነሰ ጥፋት ለደረሰባቸው ሰዎች ይቅርታ ተጠይቁ። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንድትጎዳ የረቀቀ ደባ የሚፈጽሙ እነሱ ናቸው። ጠንክረው መዋጋታቸው እንደ ጃዝማቸው መርሰ መተር ይህንን በማወጃቸው የሚመሰገኑ ናቸው። እዛ ምልኬ ጊዜ እብድ ሆኑ አጽማድ ጊዜ ታሰርበት ሴት ከኋላ ሆና የምትዘፍንለት ወንድ በምንም ሁኔታ ወደኋላ አይመለስ። 700,000 ህዝብ ገለዋል። ሴቶችን ህፃናትን ሳይለዩ ሲያዩት ቀላል የሚመስል ግን ከባድ ጥያቄ። ጠላት ካልተሸነፈ እስከ መጨረሻው ድረስ እንደ አሜባ የቆራረጠ ነው። ምናልባት 10 ሰዎች ሲቀሩ ሊነቃ ይችላል። ሁሉ የተላለቅም ለዚህ ነው እንዴ ብሎ እንደገና ሊባል። እኔ ክርስቲያን ነኝ ግን የሀረር ግብጃ አለሁ ኢምር ኑር ሙጃሂድ ሰ እነሱ አሁን ምዕራባውያን የሚኩራሩበትን የኒውክሊየር መሳሪያ በአንዲት ማይክሮ ሰከንድ ጭጭ ምን ጭጭ አድርጎ ማጥፋት የሚችል አምላክ ነው። የመጡት ሃይማኖት እንደ ሽፋን ተጠቀሙበት እንጂ ቀኝ ግዛት ነው። ይሄ በተደጋጋሚ በተግባር የታየው የአውሮፓ ሚሽነሪዎች አፍሪካንም ላቲን አሜሪካንም አንዳንድ የእስያ ሀገሮችንም የተቆጣጠሩት መጀመሪያ ሃይማኖት ሚሽነሪዎች ልከው ነው። ይሄ ቴዎድሮስ ነግሯቸዋል እኮ እናንተ አሉ፣ እናንተ እንዴት ሃይማኖት እኛን ትሰብኩናላችሁ? እኛ እኮ በአክሱም ዘመን እናንተ የዋሻ ሰዎች ነበራችሁ። እኛ ልብስ ለብሰን በምንኖርበት ጊዜ በምንነጽፍበትና በምናነብበት ጊዜ እናንተ የዋሻ ሰዎች ነበራችሁ። እንዴት ከእናንተ ሃይማኖት እንሰብካለን? 300 ዓመት ሙሉ ክርስቲያኖችን እያረዳችሁ ይኖራችሁ ናችሁ። እኛ ግን በሰላም ነው የተቀበልነው። እንግዲህ ይህንን ታሪካዊ መሰረቶችን ስናይ መጀመሪያ አውሮፓ ሚሽነሮቹን ይልካል፣ ከዛ ሰራዊቱን ይልካል፣ ከዛ በቅኝ ግዛት ይዘዋል። የተለያየ ስልት ነው የተጠቀሙት። እንደው ጥያቄውን ለመመለስ ሌላ ነገሮችን መጀመሪያ ብመለከት ይፈቀድልኝ። የተጠቀምበት ለቅኝ ግዛት የተጠቀምበት ስልት አንደኛ የአውሮፓ የዘመናዊ ጦር መሳሪያ የተጠቀሙበት በዛ እናሸንፋለን ብሎ በኋላ ቀር መሳሪያ ተሸንፈው በመላው አፍሪካ፣ በመላው ዓለም፣ በላቲን አሜሪካ፣ በደቡብ አሜሪካ አልቻሉም በዚህ። ስለዚህ ምናደረጉ የውሸት ስምምነት ፌክ ትሪቲ ይለዋል። የንግድ ስምምነት፣ የወዳጅነት ስምምነት ኢትዮጵያ ውስጥ በራስ ወልደ ስላሴ በምኒልክም ዘመን የተፈጸሙ ስምምነቶች አሉ። የእንግሊዝ ነጋዴዎች በኢትዮጵያ ከተሞች የዞሩ የመነገድ መብት፣ የኢትዮጵያ ነጋዴዎች ደግሞ በእንግሊዝ ከተሞች የዞሩ መነገድ ይችላሉ ነው የሚሉ። የጣሊያን ነጋዴዎች በኢትዮጵያ ከተሞች የዞሩ መነገድ ይችላሉ፣ የኢትዮጵያ ነጋዴዎች ደግሞ በጣሊያን ከተሞች የዞሩ መነገድ ይችላሉ። ወረቀት ላይ ስታዩት እኩልነት አለበት። እኩል ነው፣ በቃ ምንም ችግር የለው። ወደ ተግባር ከወረቀቱ ወደ መሬት ሲወርድ ግን ማን ነው አክሰስ ያለው? የኢትዮጵያ ነጋዴ በዛ ዘመን በእግሩ ከሰፈሩ ብዙ ርቆ ሄዶ ማያውቀው እንደ አክሱም እንኳን መርከብ የለ ምን የለን ምን የታውቆት ነው? የጣሊያን ከተሞች ሮም፣ ፍሎረንስ፣ ጀኖዋ፣ ፓርማ ምናምን እየዞረ ይነግድ ነው? ቬኒሲያ ምናምን አይችልም። የእንግሊዝ ከተሞች ይሄ ለንደን፣ ማንቸስተር፣ ሊቨርፑል፣ ላንክሻየር ምናምን እየዞር ሊነግድ ነው? አይችልም። እነሱ ግን እየዞርን በየሰፈራቸው እያጠና ከዚህ በፊት የጸብ ቁርሾ ካለ፣ የብሔረሰብ ግጭት ካለ፣ የሃይማኖት ግጭት ካለ ያንን እያጠናን እርስ በርሳቸው የምትተላለቁበትን የመገዳደያ መርዝ እንድንቀምም ፍቃድ ይሰጠን፣ አረንጓዴ መብራት ይሰጠን፣ እንደፈለግን እንዙርና እናጥናችሁ ነው ያደረጉትም። ይህንን ነው የዘር መጽሐፍ ነው የጻፉልን፣ የሃይማኖት ግጭት መጽሐፍ ነው የጻፉልን። ሌላው የተጠቀሙበት ስልት ሳይንቲፊክ ሪሰርች ይላል። የወፍ ዝርያ ተመራማሪ ነው ጄምስ ብሩስ። ለምሳሌ የብሉ ናይል መነሻ የጥቁር አባይን መነሻ ለማወቅ ነው የመጣሁት ነው ያለው። ነገር ግን መጽሐፈ ሄኖክና ሌሎች ውድ ውድ ቅርሶቻችንን ሰርቆ ነው የወሰደው። ፍሬው ይሄ ነው። የመጣበት ምክንያት ሌላ ነው፣ ያደረገው ድርጊት ደግሞ ሌላ ነው። ሌላ ስልታቸው ቅኝ ግዛት ቅኝ ለመያዝ አፍሪካን ሆነ ሌሎችን ለመግዛት የተጠቀሙበት ስልት ሌላው ክርስቲያን ሚሽነሪዎች ነው የሚለው። ምንድን ነው የሚለው? አይኬም እነዚያ የጦር መሪዎች ናቸው፣ የጦር መኮንኖች ናቸው። መስቀልና መጽሐፍ ቅዱስ ይዘው ቆብ ለብሰው ጭነው ቀሚስ ለብሰው ይመጣሉ። ሰራዊቱን ሲቀሰቀስ በነበረው ቅልጣፋ አንደበቱ
ይሄን ብዙ ያልሰለጠነው የአፍሪካን ህዝብ በቀላሉ ልቡን ፈርክሶ ገባ። I came for the sake of God. እኔ መጣሁት ለእግዚአብሔር ስል ነው። I came for the sake of Jesus. እኔ መጣሁት ለኢየሱስ ስል ነው። I want to serve both God and man regardless of color difference, both for both blacks and whites. እኔ መጣሁት ለኢየሱስ ለእግዚአብሔር ያለምንም የዘር ልዩነት የቀለም ልዩነት ለጥቁሮችም ለነጮችም እኩል አገልግሎት ነው የመጣሁት። እዲ አሉ እነሱ ንግሮች ናቸው እሱ ነጭ። እኛ እነሱ ከኛ ጋር እኩል አደረገ ራሱ ነው። የማ መልአክ ነው ተውታል። ከዛ ልባችን ፈርኩስ ገገበ ባለ ለት በርን ዊት ዩር ዌፐንስ አላቸው። ጦር መሳሪያችን አቃጥሉ because Jesus is the fighter, Jesus is the winner. ተዋጊም ኢየሱስ ነው አሸናፊም ኢየሱስ ነው። ስለዚህ መሳሪያችን አቃጥሉ አላቸው። ምክንያቱም ሰይፍ የሚያነሳው በሰይፍ ይጠፋል። አነበበላቸው ዛ መጽሐፍ ቅዱስን ይዙ። እሱ እኮ ሰይፍ ይዞ ነው የመጣው። ለነሱ ሲሆን ግን ሰይፍ የሚያነሳው በሰይፍ ይጠፋል አላቸው። አሃ ተማሩ፣ ተሰበኩ። አይምሯቸውን ወኔያቸውን በስብከት አቃጠሉ። የጦር መሳሪያቸውን በሳት አቃጠሉ። ከዚህ በኋላ ምንም አይረቡም። መጣና መሬታቸውና አድናቸውን ተቆጣጠሩ። የጦር መሳሪያ ይዞ የጦር መሳሪያ ተስተጣቆ ነው የመጣው። እንዴ እንደዚህ ብላል ነበር እንዴ? ዝም በል ራሸናቸው። ከዛ ይሄን ከተወሰነ ጊዜ በኋላ ባነኑ የታንዛኒያ መሪ ጁሊየስ ኒሬሬ ይሄን ጥሩ አድርገው ገልጸውታል። ጥሩ አድርገው የኬንያው መሪ ጆሞ ኬንያታም ጥሩ አድርገው ገልጸውታል። የሁለቱ አገላለጽ እንደው እንዳለ ቢገልጸው ደስ ይለኛል። ጆሞ ኬንያታም እንደነ ያሉት ነጮች እንድንጸልይ አይናችን እንድንጨፍን አስተማሩን። አይናችን ስንጨፍን እነሱ መሬቱን ወስደውታል። ኋላ ላይ አይናችን ስንገልጥ መሬቱን ወስደውታል። ዳት ሚንስ በስብከታ ማለሉን አነሆለሉን አታለሉን ኋላ ላይ ግን መሬታችን ወሰዱን። ይሄንን ደግሞ ጁሊየስ ኒሬሬ የገለጹት በተገለጽ ይበልጣል። ምንድነው ያለው ጁሊየስ ኒሬሬ? ነጮች ወደ አፍሪካ ሲመጡ መሬት ነጮች ወደ አፍሪካ ሲመጡ መጽሐፍ ቅዱስ ነበራቸው፣ አፍሪካውያን ደግሞ መሬት ነበራቸው። ኋላ ላይ ግን ነጮች መሬቱን ሲይዙ አፍሪካውያን መጽሐፍ ቅዱሳቸውን ብቻ ይዘው ቀሩ። እንግዲህ ክርስትና ነው አይደለም? የትኛው ሐዋርያ ነው እንደ አታላ አጭበርበረህ መሬት ቀምተህ ክርስትና የሰበክ ተጠቀም ያለው? እንደው የመጀመሪያዎቹ ሐዋርያት ከክርስቶስ ተማሩት ቀኝ ፊትን ሲመታ ግራን ሰጥሎ ያን ሁሉ የሮማ ነገስታት ተጋፍጠው 300 ዓመት ሙሉ የተቃጠሉ ለአውሬ በአውሬ እየተበሉ ክርስትና ያስፋፉት በመግደል ሳይሆን በመሞት ትርፍ በትር አትያዙ ነው የተባሉት። በማን ብቻ እንደመኩ በእግዚአብሔር ብቻ ትርፍ ምግብ አትያዙ ስንቅ አትያዙ ለማ ስታልቅ ብንች የሆነ በላለው እንዳይሉ በእግዚአብሔር ብቻ በጸሎት እንዲመኩ በእጃቸው በትር አትያዙ። አራዊት ቢመጣበት ወይም ደግሞ እሱን የሚቀሙ ቢመጣበት በእግዚአብሔር ያድነኛል እንጂ ይሄ ዱላ ያድነኛል ብሎ እንዳያምን ነው። እንደዛ ነው እንጂ እያጭበረበርክ እያታለልክ እየገደልክ የሰው ሀብት በክርስትና እየሰበክ እንዲያደርግ የሚል የለም። የክርስትና ሳይሆን ጸረ ክርስትና ነው። ስለዚህ ጁሊየስ ኒሬሬ ጥሩ አድርገው ገልጸውታል። የመጨረሻው እነሱን ስኬታማ ያደረጋቸው ስልት ቢኖር they used racial difference among African tribes ይላል። በአፍሪካ ጎሳዎች መካከል የዘር ልዩነቱን ተጠቀሙ ይላል። the most effective method ይላል። ስኬታማ ያደረጋቸው ይሄ ነው። ምክንያቱም አንዳንዱ ሺህ ጊዜ ቢማር በዘሩ ከቀሰቀሱት ተፈትኖ ይወድቃል። እንደው ግራና ቀኙን መለየት እስከሚቸግረው ድረስ ይወዛገባል። ስለዚህ ስኬታማ ያደረጋቸው አንዱ ይሄ ነው ይላል። እና ነጮች ይሄንን ስልት ተጠቅመዋል። ይሄንን ስልት ተጠቅመዋል ካልኩ ዘንዳ አሁን ወደ ጥያቄ ልምጣ። ይሄን ያክል ብዙ ኪሎ ሜትር ርቄ ስለሄድኩ በጣም ይቅርታ። ኢጣሊያ በኢትዮጵያ ኢትዮጵያ ታሪክ ኢጣሊያ በኢትዮጵያ ከወሎል እስከ ጎንደር የሚል ተርላ ዘዋንስ የጻፈት መጽሐፍ አለ። እዛ ላይ ገሪማ ታፈረ የሚጻፉት ጎንደሬ በጋሻዋል ቀሪን ገርመዋል። እነዚህ የታሪክ ጸሐፊያን የገለጹት የሃይማኖት ተጽዕኖ ሽፋን እንደሆነ ገልጸዋል። በተለይ ይላል አንዳንድ የዋህ የተታለሉ ኢትዮጵያውያን ካቶሊኮች ዘመድ የመጣልን የመሰላቸው ጣሊያን ሲመጣ ይላል። ሌላው የሮሙ ፖፕ ፒየስ 11ኛ እሳቸው አንድ የስዊድን ጋዜጠኛ በጋዜጣው አብጅ ተጽፎላቸዋል። እርሶ ፖፕ ነዎት፣ ቅዱስ ነዎት፣ አይሳሳቱም። እኔ ደግሞ አንድ ተራ ኃጢአተኛ ፕሮቴስታንት ክርስቲያን ነኝ። ነገር ግን አንዱ ህዝብ አንዱን እንዲጨቁነው እግዚአብሔር አይፈቅድም። እርሶ ግን ኢትዮጵያ
እንድትጨቋን ኢትዮጵያን እንዲገዙ እንዲያልቁ መድፍ ባርከው ልከዋል። ይሄንን ተቃውሞ የገለጸው ኢትዮጵያ አይደለም አውሮፓዊ ነው። ለህሊናው ያደረ ሀቀኛ ፕሮቴስታንት ክርስቲያን ለህሊናው ያደረ ፈሪሃ እግዚአብሔር እንደ በልቦ ነው ያለ ይሄ እውነተኛ የሆነ ሰው ይሄንን ተቃውሞ ልኮላቸው። ሌላው የጣሊያን ካህናት ወርቆቻቸውን ሁሉ ለዛ ለሰራዊት ለሙሰሎኒ ሰራዊት ሰጥተዋል። ምን ኢትዮጵያን እንዲያልቁ በዛ ጦር መሳሪያ ባርከው ተሰጠው መድፍና ታንክ የተባረከው ኢትዮጵያን እንዲያልቁ። እንግዲህ ይሄ እሳቸው የሚያስነቅፋቸው ኋላ ላይ አሁን በቅርብ ጊዜ ጣሊያን እና ሂትለርና ሙሰሎኒ ላደረሱት ጥፋት የሮማ ቤተክርስቲያን በሊቢያ ላይም በሌላው ላይም ለደረሰው ጥፋት ይቅርታ ስትጠይቅ፣ በኢትዮጵያ ላይ ግን ለደረሰው ጥፋት ይቅርታ አልጠየቀችም እስካሁን ድረስ። አሁን ያለችው ቤተክርስቲያን ይህን ማድረግ ችላለች። ሌሎች ላይ የደረሰው ጥፋት ይቅርታ ጠይቃለች። አሁን ያለችው የሮማ ካቶሊክ ቤተክርስቲያን ይህን ማድረግ ትችላለች፣ ግን አላደረገችው። ምናልባት ገፍቶ የሚሄድ ስለሌለ ሊሆን ይችላል። ምናልባት ይሄ ከሆነ የጦር ካሳ እንጠይቃለን የሚለው ፍራቻም ሊሆን ይችላል። የጦር ካሳ ኢትዮጵያ ካሳ ብትከፈልም እንኳን የጠፋውን ጥፋት አይመልስም። ምክንያቱም 700,000 ህዝብ ነው ያለቀው፣ 2,000 አብያተ ክርስቲያናት ተቃጥለዋል። ደብረ ሊባኖስ ብቻ 300 ካህናት ራሳቸውን መከላከል የማይችሉ ካህናትና መነኮሳት ተቃጥለዋል። እንግዲህ ሰማዕቱ አቡነ ጴጥሮስ፣ አቡነ ሚካኤል በእነዚሁ በፋሽስት በግፍ ተገድለዋል። ይሄ ሁሉ ይቅርታ የሚያስጠይቅ ፋሽስት ጣሊያን ከኢትዮጵያ የባሰ ያጠፋው ጥፋት ያስከተለው እልቂት የለ። ሊቢያ ላይም የትም ላይም አልባንያ ላይም ይህን ያክል እልቂት አላደረሰም ከኢትዮጵያ ውጭ። ዋናው እንደ ይሄ ደንደስ ደንደስ የሚያክለው ትልቁ ጥፋት እያለ ከኢትዮጵያ ያላነሰ ጥፋት ለደረሰባቸው ሰዎች ይቅርታ ተጠይቋል። 2,000 አብያተ ክርስቲያናት እኮ መቃጠል በዛ ዘመን ቀላል አይደለም። አገሪቱ እንዳለ ጥሪቷን ሀብቷን ነው በቃ ያወደመችው፣ ቅርሷን ያወደመችው። ና 200,000 ሊር የተክፈለኝ ብላለች። እንግዲህ ወሎል 130 ኪሎ ሜትር ከድንበር ገብቶ የኢትዮጵያ ግዛት ነው። ላቫርና ሆር ይባላሉ። የእንግሊዝና የፈረንሳይ አደራዳሪዎች ናቸው። እነሱ አለባበሱት ሁኔታውን። አይ ድሮም እዛ አካባቢ ግጭት የተለመደ ነው። ግዛቱም ደግሞ የኢትዮጵያና የጣሊያን መሆኑ አጠራጣሪ ነው ምናምን ብለው መናገር ስለቻሉ፣ ይሄ አፋቸው መናገር ስለቻሉ ብቻ ተናገሩ። ያን እውነት ሸፍ ነው ማለት ነው። እንግዲህ ቅድም ተናግር ያለው የእንግሊዝን ያክል ኢትዮጵያን በዲፕሎማሲ የበደለ ሀገር የለም። አንዱ ይቅርታ መጠየቅ ያለባት ቢኖር መካስም ያለባት ብትኖር እንግሊዝ ነች። አጼ ቴዎድሮስ እንዲሞት መንስኤ የሆኑት እንግሊዞች ናቸው። አጼ ዮሐንስ እንዲሞቱ መንስኤ የሆኑት እንግሊዞች ናቸው። ኢትዮጵያ የባህር በር እንድትታጣ በትክክል ትልቁን ድርሻ የሚወስዱት እነሱ ናቸው። ዛሬም ኢትዮጵያ ውስጥ ላለው አለመረጋጋት እነሱ ናቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንድትጎዳ የረቀቀ ደባ የሚፈጽሙ እነሱ ናቸው። ስለዚህ እንደው የጣሊያን ድርጊት ኢንተች ስለሆነ በድርጊት በአካል መጥቶ ስለሆነ ነው። እነሱ ግን ሴራውን በማርቀቅ እቅዱን በማቀድ በመቀየስ ሁሉ ከፍተኛው ድርሻ የያዙት እንግሊዞች ናቸው። እና የወሎል ግጭት ምነዛ ኢትዮጵያ ተጠቅታ አይ ሁለቱ በራሳቸው መንግስት ይፍቱት፣ ሁለታችን ንፍተው አለ ሙሶሎኒ። እንዲመቸው ነው። ፈረንሳይም ደግሞ ተገላገልኩ ይህንን ቀውስ ከምዳኝ ብላ እሺ ይፈቱታለች። ኋላ ላይ ሙሶሎኒ በሰሜንም በደቡብም ወረራውን አካሄደ። ኢትዮጵያ የተጠየቀው ምንድን ነው? አንደኛ 200,000 ሊር የተክፈለኝ ካሳ፣ ሁለተኛ እዛ አካባቢ ይሄ ጦር አዛዡ ሄዶ ለጣሊያን ሰንደቅ ዓላማ ሰላምታ ይስጥ፣ አሁንም ጦር አዛዦች ተላልፎ ይሰጠኝ፣ ዛከብ ጦርነቱን የመራው ብዙ ጣሊያኖች ተገለውብኛልና ምንድን ነው ካሳ ትክፈለኝ ማለት አጅባጅቦ ሳታማካኝ በላይ ነው። ውሃው የሚሄደው የሚፈሰው ከላይ ወደ ታች ነው። ጅቦ ያለው ከታች ነው። አሚን ጅቦ ያለው ከላይ ነው፣ አህያዋ ከታች ነች። አንቺ አደፈረሽብኝ እኮ አላት። ውሃ ከሽቅብ አይፈስም። እንግዲህ እሱ ወዳለበት አይሄድም፣ እሱ ካለበት ወደ እሷ ነው የሚመጣው እንጂ
ልትበላ ይፈልገ ነው ሳታመከብል ልትወር ፈልጋ ነው ጣሊያን ካሳተፈል ምናም ያለችው እንዳለችው ማደረገች ወረረች ኋላ ላይ ተዋርዳ ተሸንፋ ብትወጣ በመላው አፍሪካ ያደረጉት ስልታቸው ነው ቅኝ ገዢዎቹ ጠንከር ብሎ ተቃውማቸውን አካባቢ በሌሎች ያስመጥታል ጠንከር ብሎ ተቃውማቸውን ጎሳ በሌሎች ጎሳዎች ያስመጥታል ጠንከር ብሎ ተቃውማቸውን ሃይማኖት ተከታይ አካባቢ በሌሎች አመት ተከታዮች ያስመጥታል ጣሊያን ምንድነው 100% ካቶሊክ ክርስቲያን ነው እንደው እስኪ ለሙስሊሞች እንዴት ተቆርቋሪ ሊሆን ይችላል ዳሁን በሬ ወለደ ሲሉት በሬ ወለደ ብሎ ካወራው ሰው ይልቅ ይሄን የሚያምነው ሰው ነው የሚያሳዝነኝ እንዴት ለእስልምና ተቆርቋሪ ሊሆን ይችላል ታለን ክርስቲያን ነው ጣሊያን ያ መቆርቆር ብቻ አይደለም ግብ ሊቢያ ላይ መቀስቀስ ብቻ አይደለም ለኢትዮጵያ ለተጨቆኑት ኢትዮጵያ ሙስሊሞች እንድርስላቸው ብላኑ የተቀሰቀሰችው የሊቢያን ሰራዊት ለተጠቀምበት ፈልጋ ነው እና ኢትዮጵያ ሙስሊም ኢትዮጵያኖችን ለመጠቀም ፈልጋ ነው መቀስቀስ ብቻ አይደለም በድርጊትም ፈጽሟለች ቤተክርስቲያን ያፈረሰች መስጊድ ሰርታለች ይሄንን የተቃወሙ በሳል ሙስሊም ኢትዮጵያን አሉ አይ አይ አሉ አሁን እኮ ከክርስቲያን ወንድሞቻችን ጋር አጣልቶ እሱ ራሱ ክርስቲያን ነው እኮ አሉ እስላም አይደለም ከክርስቲያን ወንድሞቻችን ጋር አጣልቶ እነሱን ከመጣ በኋላ ኋላ ብቻችን سنቀር ደሞ እኛንም ለመምታት ነው ንቃ ሙስሊም ሆይ አሉ ደጃዝማች ዑመር ሰመተር እንዲህ አይነት በሳል ጀግኖች አሉ ዛሬ እውነታቸው ነው ዑመር ሰመተር እንዳሉት ጣሊያን ተቆጣጥሮም ቢሆን ኖሮ የደቡብ አሜሪካ የካቶሊክ ክርስቲያኖች እንደሆኑት ሁሉ ጣሊያን ተቆጣጥሮ ዘልቆ ቢሆን ኖሮ እስካሁን እስልምናም አይገኝ ነበር እንኳን ኦርቶዶክሳዊ ክርስትና እስልምናም አይገኝ ነበር በኢትዮጵያ አዎ በኢትዮጵያ ስለዚህ ኢትዮጵያን ሙስሊሞች የዛኔ ጠንክረው መዋጋታቸው ደጃዝማቹ ዑመር ሰመተር ይሄንን በማወጃቸው የሚመሰገኑ ናቸው በአዳ ጊዜ እንግዲያው ትልቁን አንበርሳውን ድርሻ የሚወስዱት እቴጌ ጣይቱ ናቸው እቴጌ ጣይቱ እጅግ በጣም እንደው የረቀቀ የመጠቀ ጭንቅላት ነበራቸው የዛኔ የሴቶች እኩልነት ማሰብ ማል ነበርም ምንም ምንም የለም እሳቸው ግን ሴቶች እኩልነት ባል ነበረበት ዘመን ከወንዶች ሁሉ በላይ ሆነው ከፍተኛ ስራ ይሰሩ ናቸው የውጫሌውን ሲረቀቅ ጀምሮ በጥርጣሪ መልከቶ የነበሩ ጣይቱ ናቸው አለቃ አጽመ ጊዮርጊስ የሚባሉ ጣሊያንኛ ስለሚችሉ 17ኛው ክፍል ኢትዮጵያን አሳልፎ የሚሰጥ ነው በጣሊያንኛና በአማርኛ ይለያያል አሉ አንቶኒሊ የሚባለው ጣሊያን ወክሎ የሚዋለው እሱ እብድ ሆነ ንጉስ ወይ ጃን ይሄ ሰው ካልታሰረ ከሃያሉ ከጣሊያን መንግስት ጋር ያጋጨውታል እኔ በሰላም ይጃል ይድማውን ጦርነት የሚመጣው ከዚህ በኋላ ሰላም እንደው ከፈልጉ ይዞ ይታሰርልኛል ታሰረ ስንት አመት 3 አመት አስመ ጊዮርጊስ ነው አስመ ጊዮርጊስ አሁን በመናገሩ ብቻ ነው ከዛ ምኒልክ ለአውሮፓ ለፈረንሳይ ለእንግሊዝ ደብዳቤ ሲጽፉ ለጀርመን ደብዳቤ ሲጽፉ እናንተማ ውጫሌ ላይ በተዋላችሁ ትውል መሰረት እኮ በጣሊያን በኩል ነው ነገር ምን ገናኘው ራሳቸውን ኢጣሊያን ጥብቅ አርጋችሁ ሰጣችሁ ይልሙ ኢትዮጵያ ጥባቂ ጣሊያን ነች በውጫሌው መሰረት አሏቸው እዛ ምኒልክ እግዚ እብድ ሆኑ አስመ ጊዮርጊስ ተታሰረበት ተፈ ጣይቱ ተናገሩት ነገር አለ እኔ የምለው አጽመ ጊዮርጊስ ቢታሰርም ቢፈታም ለሀገሩ ነው ነገር ግን ጣሊያንኛ ይችላልህ የሚለው ዮሴፍ እንዴት ነው ይሄንን የመሰለ ደባ ሲፈጸምብን ዝም ያለው ግራዝማች ዮሴፍ ንጉስ ይባላሉ የጣሊያንኛውን ያማረኛውን ኢትዮጵያን ወክለው እንትን ያሉት የተረጎሙት እና ያው እነሱ ምዕራባውያን ማታለል ማጨርበር ልማዳቸው ነው ይሄንን በተመለከተ ደግሞ ግራዝማች ዮሴፍ ንጉስ አንጀት የሚነካ ነገር ድብደባ ጽፏ ያ ውጫሌ ላይ በተስማማነ ስምምነት ያጭበረበራችሁን ማታለል በአገሬ ላይ እንኳን ሰርቼ ለምኝ እንኳን እንዳልበላ አድርጋችሁኛል ነው ያሉት ይሄንን ከዛ ጀምሮ ጣይቱ ምናሉ ንጉስ ጣይቱ ምኒልክ ንጉስ ነው የሚሏቸው ንጉስ አቤት ካሁን በኋላ ኢትዮጵያ ጉዳይ እኔ ሳላዩ እንዳልፍ ይፍቀዱልኝ ጣየሙች አንቺ አትባልፍም ከዚህ በኋላ ፈቅጄልሻለሁ ከዛ በኋላ በእያንዳንዱ ሳላ ላይ ጣይቱ ትልቁ ምን አመጫው ጀመሩ ያ አድዋ ጦርነት ገፍቶ ሲመጣ ጣይቱ የአጠቃላይ ጦርነቱን ድል ለኔ ከግመሽ በላይ ድርሻላቸው ምክንያቱም ከዝግጅቱ ጀምሮ
12 ሴቶች ተሳትፈውበታል። ቆስለኛ በማግለል ስንቅ በማዘጋጀት ከኋላ ሆኖ ወንዱን የሞራል ዘፈን እና ሽለላ በማሰማት ገና ወረኢሉ ላይ ከቶ ሲመጣ ጣይቱ በዛ አካባቢ ያለው የወሎ ተወላጅ ናቸው የጁ መርጦ የሱ ነው አገራቸው ደጃዝማች ብጡ ላይ ለማርያም መርጦ ናቸው የጁ ውስጥ ማለት ነው ወልዲያ አካባቢ በእናታቸው የጎጀም ተወላጅ ናቸው አባታቸው ባንዱ ጎን ደግሞ የጎንደር ተወላጅ ናቸው የሰንቅ ጥረሰነ ነበር ከነዚህ ከሶስቱ ክፍለ ሀገሮች ስንቅ ጣይቱ የሷ ነው የተባለ ንግስተኛ ንግስት ልጅ እህል እንዲመጣ ተደርጓል አሁን በሶ ቋንጣ በጨው ይታሽ እንዳይበላሽ እንደገና ደግሞ ከሥራ ሥርና ከቅጠላ ቅጠል ባህላዊ መድኃኒት የተቀመመ የተዘጋጀ ወታደሩ በጦርነት ላይ ጉዳት ቢደርስበት ቶሎ እንዲታከም ማለት ነው በጨው ይታሰረ እዛ ቁስሉ ላይ ይደረግበታል ቶሎ ነበር የሚፈወሰው ደግሞ ይላል ከዛ ወደ ጦር ግንባር ሲሄዱ ደግሞ የጦር እቅድ በማውጣት የመቀሌው ምሽግ በቀላሉ ጣሊያኖች ሳይዋጉ እጅ እንዲሰጡ ያደረገችው ምንጩን አሁን ያዘው ብሎ ባጭር ባጭር ንገራቸው ይላል። ወደ አድዋ ከደረሱም በኋላ ደግሞ የጣሊያንን ስለላ በጸረ ስለላ በማክሸፍ አሁን ያቺ ሚሊታሪ ሳይንስ አትማር የጦር እቅድ ያወጣች የጦር ጀነራሎችን የበለጠች የህክምና ሳይንስ አትማር ለተጎዳው ጦር ህክምና መድኃኒት አስቀድማ ሳይደርስ ጊዜው ሳይደርስ ከደረሰ በኋላ መርበትበት ሳይሆን ገና ከመድረሱ በፊት ያዘጋጀች በኢንተሊጀንስ ወይም ደግሞ የስለላ ሳይንስ አትማር ያን ጣሊያን ስለላ በጸረ ስለላ ያከሸፈች ያ ብቻ ሳይሆን ሴቶች ከኋላው እንዲዘፍኑ ጦር ወደ እንትን ሲሄድ አንተ ያገረ ጀግና የጣሊያንን አንገት በለው በጎራዴ የጨደ በጓንድ እያሉ ሴት ከኋላ ሆና የምትዘፍንለት ወንድ በምንም ሁኔታ ወደ ኋላ አይመለስም። ከነተረው ሴት የላከው ነው ምን አይፈራም ነው የሚባለው? አዎ ምንም አይፈራም። የጣይቱ ሳይኮሎጂ ሳትማር የስነ ልቦና ሊቅ ረቂቅ የመጠቀች ሌላው ጣይቱን የማደንቅበት ጋር ጦሩ ሲጎዳ ቆስለኛ የሚያገሉ ወንዶች ነበሩ። ሂዱ እናንተ ይሄው ሴቶቹ ያነሱታል። የቆስለውን ሴቶቹ እንዲያነሱት እያደረ ውጊያውን ሂዱ እናንተ እያሉ ስለዚህ ይህን የመሰለ ከፍተኛ አስተዋጽኦ ያደረጉ ናቸው እቴጌ ጣይቱ። ሌላው ታሪክ ብዙ ያልመሰከረለት አዝማሪ ጣዲቄ ነበረች። አዝማሪ ጣዲቄ በመረዋ ድምጿ በሚያስገመግም ድምጿ ማንጎራጎር ብቻ ሳይሆን የምትገጥማቸው ግጥሞች በሳል የሆኑ ወደፊት ነገሮችን አመላካች ነበሩ። አውድማ ይለቅለቅ ይወቃ አዝመራው ይወቃ አይነት ነገሮች ምርቱ ከፊታችን ነው ድሉ ማለቷ ነው ምርቱ ይወቃ ጣላትን በሉት ይወቃ ነው የመቀሌ ድርድራለል ጦርነት የማይቀር ነው ስለዚህ ንዋጋ ነው ይሄንን የመሰለ ያደረጉ ለላው እነ ልታዛለች እነዚሁም እንደዚሁም እነሱም ያው ራሳቸው ምን አነበራቸው ስለዚህ እነዚህ በአድዋ ጦርነት ከፍተኛ አስተዋጽኦ ያደረጉ ሴቶች እናቶቻችን ናቸው። እንግዲህ ጠቃችሁ ጠቄ ከሴቶች አስተዋጽኦ አንጻር ነው። በሁለተኛው የጣሊያን ወረራ ጊዜ እንግዲህ ያው በሀገር አቀፍ ደረጃ በሁሉም አካባቢዎች የሴቶች ተሳትፎ ነበረበት። እንግዲህ ከትግራይ ስንጀምር የራስ ስዩም መንገሻ ልጅ ሆኖት ከበደች ስዩም በላስታ እና ሸዋነሽ አብራ በጎንደር እና አበበች ጫርቆስ በዚህ በሸዋ እና በጅሩ እና ልክየለሽ በያን በዚህ በአዲስ ዓለም እና ሸዋ ረግድ ገድሊ ትልቁ ድርሻ የተወጡ ናቸው። እነዚህ ሴቶች አንደኛ የውስጥ አርበኞች ይባላሉ። አንደኛ መረጃን ከጠላት ወደ ወገን በማቀበል የዜግነት ግዴታቸውን ተወጥተዋል። ሁለተኛ ከጠላት ስንቅ ትጥቅ ለወገን የሚደርስበትን ሁኔታ ተቀበል እንዲደመሰስ ምስጢር በማቀበል መድኃኒት ራሱ የማቀበልበት ሁኔታ ነበር። ሌላው
ተቀጥረው በጠላት ድርጅቶች ተሰሩ ነበር። ለምሳሌ ነሽዋር ገድገድሊ የተማረኩ አርበኞችን እንዲለቀቁ የጠላት ባለስልጣኖችን በማለዘብ በኩል ከፍተኛ አስተዋጽኦ አድርጓል። እሱ እኮ ተሳስቶ እኮ ነው። እሱ እኮ ምንም እኮ እንደዚህ ይለው እሱ ቢለቀቅ ለጣሊያን ጠቃሚ ሆናታል ቢፈታ እያሉ ከመገደል ከመረሸን አትርፈው ያ ጀግና እንዲዋጋ አድርገዋል። የቻይናን ትልቅ ደረጃ ላይ ያደረሳት ማኦ ሴቱንግ ወይም ማኦ ዜዱንግ ይባላል። እሱ ምንድን ነው ያለው? ሂ ሁ ፋይት እንድራና ወይ ሊቭ ቱ ፋይት አናዘር ደ ይላል። አንድ ጊዜ ተዋግቶ ያመለጠ ሌላ ጊዜ ለመዋጋት በህይወት ይኖራልና እነኛ አርበኞች ሌላ ጊዜ ለመዋጋት በህይወት እንዲኖሩ አስተዋጽኦ አድርገዋል እነዚህ ሴቶች። ሌላው በጦር ሜዳ የራሳቸውን ሰራዊት ይዘው አሁን እዚህ ቅድም ስማቸውን የጠቀስኩት የራሳቸውን ሰራዊት ይዘው በጦር ሜዳ ጣሊያንን ተዋግተዋል። ይህን የመሰለ አኩሪ ታሪክ ያላቸው ሴቶች ኢትዮጵያውያን አሉ። ካሳ እንደተፈቀደላት አስታውሳለሁ። በነገራችን ላይ ካሳ የተጠየቀው በዚህ በአምስት ዓመቱ የአርበኝነት ትግል ብቻ አይደለም። በአድዋ ጦርነትም ማግስት እነዚሁ ካሳ ተጠይቋል። ምንድነው ጣሊያን በፈለገ ጊዜ ለኢትዮጵያ ካሳ ይከፍላል ነው የሚለው። መጠኑም አልጠቀሰም፣ የጊዜ ግደብ አላስቀመጠም። ብቻ ይህንን ካሳ እንደሚከፍሉ ጣሊያኖችም ተስማምቶበታል። የት ላይ ነው? አዲስ አበባ ላይ፣ የአዲስ አበባ ስምምነት የሚባለው ላይ። ስለዚህ ካሳ መክፈል እንዳለባቸው መጠኑ አልተገለጸም፣ የጊዜ ግደብም የለውም። የዚህኛው ግን መጠኑ ተገልጿል፣ የጊዜ ግድም አለው። ምናልባት እንግዲህ ያው የቆቃ ግድብ ጣሊያኖች በካሳ መልክ የሰሩት ስራ ነው የሚባለው። ካጠፉት ጥፋት አንጻር ሲነጻጸር ወደ 1 ሚሊዮን ህዝብ አካል ጉዳተኛ እንዲሆን አድርገዋል፣ ቤተሰብ እንዲፈናቀል አድርገዋል፣ 700,000 ህዝብ ገለዋል፣ ሴቶችን ህጻናትን ሳይለዩ መንደሮችን አቃጥለዋል፣ 2000 አብያተ ክርስቲያናትን አቃጥለዋል፣ ካህናትን አቃጥለዋል። ይሄ ምናልባት ጣሊያን ያላትን ሀብት በሙሉ ለኢትዮጵያ ብትሰጥ ካሳ ሆኖ አይመጥንም። ግን እንደው ለጣሊያኖችም ከማሰብ ምን ያክል ይከፈል የሚለው አሁን ድረስ ያንን የሚሞግቱ ኢትዮጵያውያኖች አሉ። ተደራጅተውም አሊያንስ ፎር ኢትዮጵያ የሚል ድርጅት እንዳለ አውቃለሁ። ያንን ካሳ መከፈል አለበት ብለው የተንቀሳቀሱ እንዳለ አውቃለሁ። እንግዲህ እግዚአብሔር ከረዳቸው ለኢትዮጵያ ጠንካራ የሆነ መሰረት የሚጥል ነገር ይኖረዋል ብዬ አስባለሁ። የካሳ ከተከፈለ ሲያዩት ቀላል የሚመስል ግን ከባድ ጥያቄ ነው። ለምን ከጦርነቱ በኋላ ያለው ሁኔታ አርበኛው አንገቱን የደፋበት ሁኔታ ነበር። ባንዳው ስልጣን ላይ የወጣበት ሁኔታ ነበር። ይህ እንግዲህ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ምናልባት ድጋሚ የውጭ ጠላትን ላለመጋበዝ ወይም ደግሞ ለማለዘብ ብለው ነው ይቻል። ለምን እንዳደረጉት አላውቅም። ባንዳዎች ስልጣን ላይ ወጡ። እንደውም አንዱ ምንድን ነው ያለው? የባንዳ ልጅና የአርበኛ ልጅ በትምህርት ቤትም ሲገናኙ፣ በሰፈርም ሲገናኙ ይሄኛው ባንዳው ልጅ የተሻለ የኑሮ ሁኔታ ነው ያለው። ጥሩ ልብስ ነው የለበሰው፣ ውድ ውድ ነገሮችን ይጠቀማል። ይሄኛው ደግሞ የዕለት ጉርስ ሁሉ የቸገረበት ሁኔታ ነበር። በአርበኞች እንደዚህ አይነት ሁኔታ ሁሉ ደርሶባቸዋል። አንዳንድ አርበኞች ስልጣን ላይ ቢወጡም እና ሀብት ቢያገኙም እና አብዛኞቹ አርበኞች እንደ በበሽታ አልቀዋል። እዛ ቦታ ሄዱ ሰፍራችሁ ተብሎ ወባ ያለበት ቦታ ጨርሷቸዋል ነው የሚለው። መበል ወባ ጨርሷቸዋል ነው የሚለው። ይህን ስታይ በጣም የሚያሳዝን ሳይሆን የሚያስለቅስም ጭምር ነው። ለሀገራቸው እነዛ ስንቅ ሳይኖራቸው አይዞባይ ሳይኖራቸው ሌሊትም ቀንም አጥንታቸው ወጥቶ ከስተው ጠቁረው አካላቸው ጎሎ የህይወት መስዋዕትነት ሁሉ ተከፍሎ ያን ሁሉ ያደረጉ ጀግኖች እንዳለቀ እቃ ሲጣሉ በጣም ያሳዝናል። እና እንደ ሀገር ደረጃ ስታይ ሀገሪቱ ድል በማድረጓ በዚህ ሁሉንም ያስደስታል። የድሉ ባለቤቶች አርበኞች ደግሞ የሚገባቸውን ክብር ባለማግኘታቸው ትንሽ ያስቸግራል። ቅድም እንደገለጽኩት አንዱ የባንዳ ልጆችና የአርበኛ ልጆች ሲገናኙ የባንዳ ልጅ የተንደላቀቀ ኑሮ ነው የሚኖረው፣ የአርበኛ ልጅ ደግሞ የተጎዳ ኑሮ ነው የሚኖረው። አንዱ ገጣሚ ምን አለ? የአንበሳ ልጅ ቀርቶ የጅብ ልጅ ገነነ፣ አላስቀምጥ አለ ጸጉሩ እየበነነ። ጅብ ወዳም ነው፣ ጅብ ፈሪ ነው። ጅብ ደግሞ ጸጉሩ ከበነነ እንትን ካለ ክርፋቱ በጣም አስቸጋሪ ነው፣ አያስቀምጥም። እንደዚያ ክፉ ስራው እንደዚያ ይከርፋል ለማለት ፈልጎ ነው።
ሰውን በሰውነቱ አይደለም። በጥስታሽ ኢትዮጵያ ተኖር ነበር። ለምሳሌ ወደ አንዳንድ ሀገሮች ሲታይ ትንንሽ ሀገሮች አሉ። ቶጎ፣ ጋና ምናምን ትንንሽ ሀገሮች ናቸው። ቤኒን እንደዛሪ ትንስ በጥስታሽ ኢትዮጵያ ሲዳማ የምትባል ሀገር፣ ትግራይ የምትባል ሀገር፣ ሌላም እንደዚሁ ወለጋ የምትባል ሀገር፣ ሀረር የምትባል ሀገር እንደ ትንንሽ ሀገሮች ይኖሩ ይሆናል። አፋር የምትባል ሀገር፣ ጎንደር የምትባል ሀገር እንደዚህ ይኖሩ ይችላል። እስከዛ ድረስ ምክንያቱም ጠላት ካልተሸነፈ እስከ መጨረሻው ድረስ እንደ አሜባ የቆራረጠ ነው የሚከፋፈለው። ስለዚህ እንደዛ ይኖር ነበረ። አሁን ዩጎዝላቪያ ትልቅ ሀገር ነበረች። አሁን ስብርባሪ ስድስት ሀገሮች ሆነዋል። ምንነታቸውም አይታወቅ። ኮስማና ስብርባሪ ኮስማና ናቸው። ይህ ቅርብ እዚሁ ሶማሌ ናት። አራት ስብርባሪ ሶማሌ ሆናለች። ስጋት አይደለችም አሁን ለማንም፣ ምክንያቱም ትንንሽ ናቸው። ኢትዮጵያም እንደዛ ሊሆን ይችላል። አሁን እንግዲህ በተወሰነ መልኩ ያጣረው ነገር አለ። ለምሳሌ ኤርትራ ከእናት ሀገሯ ከኢትዮጵያ ተመልሳ የተዋህደችበት ሁኔታ ቢኖርም መልሳ ደግሞ እንደገና የተለየችበት ሁኔታ አለ። ይሄ አስተዋይ የሆነ ሁሉ ከዛ ከኤርትራም ከዚህ ከመሀል ሀገር ማለት ነው ወደፊት ያንገበግበዋል፣ ይቆጨዋል። ምክንያቱም አሁን ኤርትራ ብቻዋን አሁን በዓለም አቀፍ ደረጃ ተጽዕኖ ፈጣሪ አይደለችም፣ ትንሽ ሀገር ነች። ማንም ትንሽ ከሆንክ ደግሞ ማንም በቀላሉ እጅን እየጠመዘ የፈለገውን ያሰራል። ይሄ እንግዲህ አንድ ነገር ኢቮሉሽኑን ሲጨርስ ወይም ደግሞ ሶሪ ይቅርታ፣ ጊዜውን ሲጨርስ ሰው ሊባንን ይችላል፣ ይነቃ ይችላል። አልበዛ እስከሚነቃ ድረስ ግን እርስ በርሱ ይተላለቃል። አሁን ለምሳሌ እኔ ዘረኛ ብሆን የእኔ ዘር ጠላት ነኝ። እኔ ብሔረሰብ ሀ የሚባል ብሔረሰብ ለ የሚባል ብሔረሰብ ሀመር ሀ የሚባል ቢኖሩ የብሔረሰብ ሀ ተወላጆች ዘረኛ ከሆኑ የዛው የብሔረሰባቸው ጠላት ናቸው። ምክንያቱም ዙሪያ በሳት እየጫሩለት ነው። የብሔረሰብ ለ ጠላቶችም ዘረኞችም እንደዛው የብሔረሰብ ለ ጠላቶች ራሳቸው ናቸው። ለምን እድገት ሳይሆን ጦርነት እየደገሱለት ነው። እሽ ተገነጠለ ተለየ እንበል፣ ያ ብሔረሰብ ለ ወይም ብሔረሰብ ሀመሮ ወይም ብሔረሰብ መ የሚባል ብሔረሰብ ተገነጠለ ነው። ተገንጥሎ የመጀመሪያ ሰው እድገት አይደለም ጦርነት። ምክንያቱም አብስትራክት ናቸው ድንበሮቹ። ህዝቡ የሰፈረው እንዲህ በቀጥታ መስመር በተሰመረ አሰፋፈር ላይ አይደለም። ስለዚህ ያኛው እኔ ነው ያኛው ነው፣ ከዛም ቀጥሎ የሚኖረው ጦርነት ነው የሚሆነው። ስለዚህ ይህን ሰከን ብሎ ማስተዋል፣ ለፈሪሃ እግዚአብሔር ያለው ሰው ደግሞ ሰው በሰውነቱ ሊከበር ይገባል የሚለውን ማስተዋል ያስፈልጋል። ምናልባት ካልነቃ መጨረሻ ላይ ግን መንቀቱ አይቀርም። ካልነቃ መጨረሻ ላይ ሊነቃ ይችላል። ልኩት ለምንድን ነው? ምናልባት አስር ሰው ሲቀሩ ሊነቃ ይችላል። ያሁሉ የተላለቅ ነው ለዚህ ነው እንዴ ብሎ እንደገና ሊባንን ይችላል። የታደለ ደግሞ ከዛ ወዲህ ሊነቃ ይችላል። አንዳንድ ሰው እጅግ በጣም የታደለ እጅግ በጣም የታደለ ሰው ስህተት በማንም ሳይደርስ እንዲሁ በአእምሮ ተረድቶ ይማራል። ውድቀት በማንም ሳይደርስ በአእምሮ ተረድቶ ይማራል። ከሱ አነስ ያለ የታደለ ሰው ደግሞ ውድቀት በሌሎች ሲደርስ ይማራል። ከሱ አነስ ያለ የታደለ ሰው ደግሞ ውድቀት በራሱ ላይ ሲደርስበት ይማራል። ያልታደለ ሰው ደግሞ ውድቀት በራሱ ላይ ደርሶበትና ይማራል። ሞሶሎኒ ለግራዚያኒ ያለው እንግዲህ ሞሶሎኒ በምስራቅ በኩል ወደ ኢትዮጵያ የገባ ነው። በሰሜን በኩል የገባው መጀመሪያ ዲቦ ነው የሚባል ነበር። ከዛ ቀጥሎ ነው ያኛው የገባው ማለት ነው። ያኛው ግራዚያኒ በሊቢያ ላይ ጨካኝ ስለነበር ሞሶሎኒ የተማመንበት በግራዚያኒ ነው። ቀድመ የምትገባው አዲስ አበባ አንተ ነህ። ይሄኛው ዲቦ ነው። ሰሜኑ የጦርነት ልምድ ስላለው ጠንካራ ስለሆነ አንተ ከዛ ከአዲስ አበባ ገብተህ ከኋላ ውጋለት ነበር ያለው። ግን የተገላቢጦሽ ጉዳይ ሆነና ቀዳማዊ ኃይለ ሥላሴ ወደ ማይጨው ሲሄዱ አብዛኛው ሲያኮረፈ ነበር። እንደ አጋጣሚ ሆኖ የታሪክ አጋጣሚዎች ናቸው። እንግዲህ ወሎ አካባቢ በልጅ እያሱ፣ ጎንደር በራስ ጉግሳ ኃይለ ሥላሴ በራስ ጉግሳ ወሌ፣ ጎጃም
በራስ ተክለ ሃይማኖት በራስ ኃይሉ ተክለ ሃይማኖት እነዚህ ሰዎች በቀደም ኃይለ ስላሴ ጋር ግጭ ስለነበረና ያው እንዳልሆነ ስለነበረ በዚህ ያኮረፈ ሰው ነበር ባብዛኙ ትግራይ ላይም እንደዛው ነበር ምንሊክ የተባበረች ኢትዮጵያን ይዘው ነው የተዋደች ኢትዮጵያን የተግባባች ኢትዮጵያን ይዘው ነው ፍቅር አንድነት ያለበትን ኢትዮጵያ ይዘው ነው ወደ አድዋ ሄዱት ኃይለ ስላሴ ግን የታሪክ አጋጣሚ ነው እንደዛ አልሆነላቸው ከጦርነት ላይ ሳይዋጋ ተመለሳል ለጠላትም ያደራል ወገኑን ይፈጃል ስለዚህ የታሰበው በሰሜን ጠንካራ ነበር ሰሜኑ ተበታተነ እንዳጋጠመ ደግሞ በደቡብ ያለው በዚህ በመስራቅና በደቡብ ያለው ጠንክሮ ያዘ እነ ደጃዝማች ነሱ ዛማኔል እነ ራስ ደስታ ዳምጠው በሲዳሞ እነ ደጃዝማች በየነመረድ በባሌ እነ ደጃዝ ነሱ ነሱ በኦጋዴን በዚህ በመስራቅ ኢትዮጵያ ጠንክሮ ወጥሮ ያዘ እስከ 1929 ድረስ ተዋጉ ይሄኛው አዲስ አበባ ከገባ በኋላ እዛ ይሄኛው ግራዛኒ ለሙሶሎኒ ወደ ጥያቄ ለማለስ ቀርታ ግራዛኒ ለሙሶሎኒ በቴሌግራም የገለጸለት ከዛ ሲነሱ ተማመን ባለ ብሎት ነበር የገለጸለት ምንድነው ምን ላይ ደርሳል ይያለ ይጠይቀዋል አትጠራጠር አለ ግራዛኒ ለሙሶሎኒ ላከው ቴሌግራም ከቻልኩ ኢትዮጵያን ከቻልኩ ከነ ህዝቧ ካልቻልኩ ያለ ህዝቧ አስረክባለሁ ይሄ ማለት ምን ማለት ነው አንድም ሳይቀር ጭርሽ ባዶ ምድሩት አስረክባለሁ ማለት ነው ባዶ ምድር አስረክባለሁ ኢትዮጵያን መሬቷ እንዳለ ይሄ የሚያሳየው ፋሽስቶች የረራሄ ነርቭ እንደሌላቸው ያሳያል ህፃናትንም ሴቶችንም በተግባር የሚያሳዩን ሁሉም ገሏል በግራዚያን ላይ በተደረገ ሙከራ አዲስ አበባ ላይ ከካቲት 12 ቀን በሶስት ቀን ውስጥ 30 ሺህ ህዝብ ጨርሷል በዛ ዘመን በነበረው ህዝብ 30 ሺህ ህዝብ አልቋል ማለት አብዛኛው ህዝብ አልቋል ማለት ነው አንድ ከተማ አዲስ አበባ ብቻ ይሄ 70-80ውን አንድ ቤት ውስጥ ያስገቡ በጋዝ ይልቁ ያቀጥሏቸዋል በአካፋ በመዶሻ በጥይት በዚህ በቆንጀራ በምን በገጀራ ሁሉ ነው የገደሏቸው እና ከዛን ጻር ሲታይ ሙሶሎኒ በቃል ያደረገውን በቃል የተናገረውን በተግባርም አድርጎታል ምንም ሳይለኝ ጨርሶ አልተሳካለትም እንጂ ኢትዮጵያን አላማቸውም ኢትዮጵያ ምድርቷን ነው እንጂ ሰው ህዝብን አልፈልጉትም ኢትዮጵያን ምድርቷን ብቻ ይቆጣጣል ብራል ተሳካለትም እንጂ ግዴታ ይህን በተመለከተ በጣም ሰፊ ትንታኔ የሚጠይቅ ዝርዝር ሀቲት የሚያስፈልገው ጥያቄ ነው በመጀመሪያ ደረጃ ሁሉም ኢትዮጵያዊ ቅርሱ ተከብሮ መኖር አለበት ብያምናለሁ እኔ ክርስቲያን ነኝ ግን የሐረርን ግብ እጅ አለሁ ኢምርንዱር ምጃ ይደሰሩት እጅማ በጅፈርን ቤተ መንግስት እጅ አለሁ በመኖሩ ደስ ይለኛል ያገደ ቅርስ ስለሆነ የሃይማኖት ልዩነት ሳያግደኝ ያንን ቅርስ ጎበኛለሁ ሙስሊም ኢትዮጵያውያን ወንድሞች ወገኖችም አክሱምን ላሊበላን ይጎበኛሉ የሃይማኖት ልዩነት ሳያግደኝ ለምን የኢትዮጵያ የጋራ ቅርስ ስለሆነ አሁን ካጠፋ ነው ግን አብረን ነው የምንጠፋው አብረን ነው የምንጎዳው የሚጠቀም ኢትዮጵያዊ የለም ቀድም እንደተናገርኩት ቱርኮች ሃጊያ ሶፊያን ባለማቃጠላቸው ተጠቅመዋል ግብጾች ያን ሁሉ ፒራሚድ እንትን አረቦች ያን ሁሉ ፒራሚድ ግብጽ ላይ ያገኙትን ፒራሚድ የጥቁሮች ስልጣኔ ውጤት ነው ጥቁር አፍሪካናቸው የሰሩት ያን ላይብረሪ ሁሉ ሳይቀጥልኩ ተጠቅመውበታል እኛ ደግሞ መጽሐፍ አቃጥልናል ተጎድተን እንጂ አልተጠቀምንም ዞር ብለን ስናየው ደግሞ አብረን እኮ የሚጣሉ ሰዎች እኮ ይታረቃሉ ሲታረቁ ግን የማያሳፍር እርቅ መኖር አለበት ሁለት ግለሰቦች ተሰዳድበው ሊሆን ይችላል ተመታተው ሊሆን ይችላል ይታረቃሉ መጨረሻ ላይ ይሄ ጊዜ ያልፋል ሲያልፍ ግን ዞር አሻራችን ጥሩ በጥሩ መንፈስ እምናስተውሰው መሆን አለበት ይሄ ማአት ጊዜ መከራ ጊዜ ነው ይሄን ካልኩ የጋራ ማነታችን መሆኑን ካስገነዘብኩ በተለየ መልኩ ደግሞ ወደ ኦርቶዶክስ ታዋዲ ቤተክርስቲያን ልምጣ እቺ ቤተክርስቲያን ምን አደረገች ፊደል ቀርጻ ትምርት ባሳለጠነች ህዝቡ ታሪክ ባቆየች ሀገር ባስረከበች የሁሉ ሃይማኖት ዛሬ የነገስታቱ ፈቃድ ባይኖርበት እኮ ፈቃድ የሰጡት ነገስታቱ ናቸው የአክሱም ንጉስ አርማህ የነብዩ መሐመድን ተከታዮች ተቀብለው ነው ፈቃድ የሰጠው ያስቀምጡት እንደው ባለልጣነች እቺ ቤተክርስቲያን ነገስታቱ ፈሪሃ እግዚአብሔር እንዲኖራቸው አድርጋለች ነገስታቱ በሃይማኖት እንዳዳሉ ሁሉንም በኩል እንዲፈርዱ ፍርድ ከመፍረዱ በፊት ፍትሐ ነገስት አለ ፍትሐ ነገስቱ ምንድነው የሚለው ላላዳላ እምላለሁ ነው የሚለው በካህኑ ፊት
በጳጳሱ ፊት በሃይማኖቱ በዘሩ በሀብቱ በምን ላላዳላ ነው የሚለው ንጉሱ። የተማረከ የጦር ምርኮኛ እንኳን በክብር እንዲያዝ ነው። ለምሳሌ ጣሊያኖች ሲይዙ አርበኞቹን ከሚገባ በላይ አሰቃይተው ገለዋቸዋል። ኢትዮጵያኖች ግን ጣሊያኖችን ባዷ ጊዜ 3500 ጣሊያኖች እኮ እዚህ አዲስ አበባ በክብር የእናታችን ቤት ኖር ያህል ኖር ነው ብለው ጽፈዋል። እዛ ከሄዱ በኋላ ለምንድን ይቺ የኦርቶዶክስ ተዋህዶ ቤተክርስቲያን ጭማቂ ውጤት የባህል ያስተምሮ የፈሪሃ እግዚአብሔር ውጤት ስለሆኑ ነገስታቱ እንደ ጣሊያን ጨካኝ ቢሆኑ ሰብሰብ መረሸን እኮ ዓለም አቀፍ ጋር ያግዳቸው ማንም አይከለከል። ምድረ ህግ የሚከለክል የለም። ምንድን ነው የዚች የቤተክርስቲያን አስተምሮ ውጤት? ፈሪሃ እግዚአብሔር ነው እንጂ በዓለም አቀፍ ደረጃ ሊወር የመጣን ጠላት ከተማረከ በኋላ ቢገልቱም ቢረሽኑትም የሚከለክል ግል ግን እነሱ አላደረጉትም። ያንን ራእይ እነሱ ጋር የለም፣ እኛ ነን። ስለዚህ እቺ ቤተክርስቲያን የት ድረስ እንደው ቤተክርስቲያንና ቤተ ክህነት አንድ ሆነው ጭቆና አድርሰዋል። እሺ አሁን ለምሳሌ እንደው ቀድሞ የመጣው እስልምና ነው። እስልምና ደግሞ በሰላም በክብር ነው ኢትዮጵያ ውስጥ የገባው። ከዛም በኋላ ሌሎች ሃይማኖቶችም እንደዚሁ ክርስትና ሴክተሮች መጣው። አሁንም የቺ ቤተ ክርስቲያንና ነገስታቱ መልካም ፈቃድ ኑሮ ነው ቦታ የተሰጣቸው፣ አምልኮ ስፍራ የተሰጣቸው፣ ስብከት እንዲሰብኩ የተፈቀደላቸው። እሺ ይሄን ያደረገ ምላሹ ምንድን ነው? ለእኔ ህልውና መሰረት የሆነን አካል እንድኖር ያደረገኝን ኢትዮጵያ ውስጥ ህልውና እንዲኖር ያደረገኝን ውለታ መካስ መመለስ ሲገባ ካላጠፋሁ ማለትስ ምን ይባላል? ምድራዊ ኃይል ላይኖር ይችላል፣ ምድራዊ ዳኛ ላይኖር ይችላል። ሁሉም ቆም ብሎ ማሰብ ያለበት ግን ሰማያዊ ዳኛ አለ። ሁሉም ቆም ብሎ ማሰብ ያለበት በኃይለኛው ክንዱ እነሱ አሁን ምዕራባውያን የሚኩራሩበትን የኒውክሌር መሳሪያ በአንዲት ማይክሮ ሰከንድ ጭጭ ምን ጭጭ አድርጎ ማጥፋት የሚችል አምላክ አለ። በመብረቅ ማጥፋት የሚችል ሁሉም አምላክ አለ። ኢትዮጵያ ብቻ አይደለችም የኖረችው እስከዛሬም ድረስ በአምላኳ በእግዚአብሔር ኃይል እንጂ በምድራዊ ኃይል ወይም በንጉሶቹ ኃይል ብቻ አይደለም። ስለዚህ ይሄንንም እግዚአብሔርን መፍራት ማስተዋል ያስፈልጋል። እግዚአብሔር የሚያመጣው ቅጣት ደግሞ ከባድ ነው የሚሆነው። ሰው ከሚሰጠው አጸፋዊ ምላሽ ይበልጣል። ስለዚህ በእግዚአብሔር ፊት እንደው ለጸሎት በምንቆምበት ጊዜ ሌሎችን እያሰብን ርኅራኄ እያደረግን እያዘን እየተዛዘን እየተሳሰብን በፍቅር በአንድነት እንድንኖር ቢሆን ጥሩ ነው ብዬ ማስበው። አሜን። አብሮ ይስጥልን፣ እናንተንም እግዚአብሔር ይስጥልን። እንግዲህ ለቅድስት ቤተክርስቲያን ፍሬ ያለው ወርቃማ ፍሬ የምታፈሩ ያርጋችሁ።